ሰላም ሰላም አድማጭ ተመልካቾቻችን፣ ይህ ኢትዮ ራይዚንግ ሚዲያ ነው። በዛሬው አስገራሚና አነጋጋሪ ከሆኑ ጉዳዮች መካከል አንዱን መርጠን ወደ እናንተ ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ ከወዲሁ እንጋብዛለን። የኮሮና ቫይረስ በዓለም ከተሰራጨ በኋላ ያፍና አፍንጫ መሸፈኛ አድርጉ የሚለውን መልእክት መስማት የተለመደ ነው። አሁን ከወደ ደቡብ ኮሪያ የተሰማው ዜና ግን በርካቶችን አስገርሟል። የምዕራቡ ዓለም ሚዲያዎችንም ትኩረት በእጅጉ ስቧል። በደቡብ ኮሪያ የተሰራው ኮስክ የተሰኘ ማስክ አፍንጫ ብቻ የሚሸፍን ነው። ከሁለት የኮሪያ ቃላት ኮ አፍንጫና ማስክ ከሚሉ ሁለት ቃላት ተገጣጥሞ ኮስክ የሚል ስያሜ የተሰጠው ያልተለመደ ማስክ አትማን በተሰኘ የደቡብ ኮሪያ ካምፓኒ ተመርቶ ገበያ ላይ ውሏል። ማስኩ ሰዎች ምግብ በሚመገቡበት ወቅት ማስክ ማውለቅ ሳይጠበቅባቸው ራሳቸውን ከኮሮና ቫይረስ ለመጠበቅ ያግዛቸዋል ተብሏል። ይህ የአፍንጫ ማስክን ብቻ መልበስ ያልተለመደ ድርጊት በምዕራቡ ዓለም ዘንድ ከፍተኛ ውዝግብን ፈጥሯል። የአዲሱ ማስክ አይነት ተጠቃሚ የሆኑ ሰዎች ከአፍንጫ በታች ያለውን የሰውነት ክፍል መሸፈን ጥቅም የለውም የሚል ሀሳብ ማንጸባረቅ ላይ ናቸው። አንዳንድ አስተያየት ሰጪዎች ይህ የአፍንጫ ብቻ መሸፈኛ ማስክ ማድረግ ሙሉ የአፍና አፍንጫ ማስክ ከማድረግ ምንም የሚለየው የለም የሚል አስተያየት እየሰጡ ይገኛሉ። አንዳንዶች ደግሞ ይህ የለየለት እብደት ነው ሲሉ ተቃውሟቸውን ገልጸዋል። በኮሮና ቫይረስ ላይ የተደረጉ ጥናቶች እንደሚያስረዱት የኮሮና ቫይረስ ወደ ሰውነታችን ለመግባት አፍንጫ ቀላል መንገድ ነው። ስለሆነም የአፍንጫ ጭንብል መልበስ ምንም ማስክ አለመልበስ የተሻለ ነው። ስለሆነም ቢደረግ ያን ያክል ችግር የለውም የሚሉ ሀሳቦች እየተነሱ ነው። ይህ ማስክ አሁን ላይ በደቡብ ኮሪያ በከፍተኛ ደረጃ እየተሸጠ ይገኛል። ከዚሁ ጋር ወደ ተያያዘ ሌላ መረጃ ስንሸጋገር ማስክ የሚለብሱ ወንዶች ማስክ ከማያደርጉ የበለጠ ለሴቶች ሳቢ መሆናቸውን አዲስ ጥናት አመላክቷል። ጥናቱ እንዳለው የካርዲፍ ዩኒቨርሲቲ ተመራማሪዎች 43 ሴቶችን በመምረጥ ማስክ ያደረጉና ያላደረጉ የተለያዩ ወንዶች ፎቶዎችን ተመልክተው የትኞቹ የበለጠ ሳቢ ናቸው የሚለው እንዲመለከቱ አድርጓቸዋል። ሴቶቹም በምላሻቸው ማስክ ካላደረጉት ይልቅ ማስክ ያደረጉ ወንዶች የበለጠ ማራኪ መሆናቸውን ተናግረዋል። ከማስኮች ውስጥ የትኛውን ማስክ የለበሱ ወንዶች የበለጠ ሳቢ ናቸው ተብለው የተጠየቁት ሴቶች ሜዲካል ጭንብል የለበሱ የበለጠ ሳቢ ናቸው የሚል ምላሽ ሰጥተዋል። ይህ ምላሽ ምናልባትም ይህን ማስክ የሕክምና ባለሙያዎች ስለሚለብሱት የሕክምና ባለሙያዎችን ከማክበራቸው አኳያ ፍላጎታቸው ሜዲካል የፊት መሸፈኛ ወደ ለበሱት አዘን ብሎ ሊሆን ይችላል ተብሏል። ውድ አድማጭ ተመልካቾቻችን፣ የዛሬውን የድንቃ ድንቅ መረጃ ዝግጅታችን ጨርሰናል። በያላችሁበት ሰላም